ታዴ ብዙ ጎዱ እንዴ? አረ ብዙ ማልቆደኝ 200 ብርና ባለፈው የሰጠሽኝ ኮፍያ ያለሰዱት። አረ እንኳን ግዜራ ተረፈ። አሁን እንደው የላምሮት የሚለው ኮፍያ ምን ያደርግላችሁ ሆን? ኦሆ ነብዙ አለ ዘኔ ከረበይ በናትሽ አንዴ ቆይ መጣውሽ። ላምሪ ታዴ ምን ሆኖ ነው? ትላንትና ማታ ወደ ቤት ሲሄድ አስቁመውት ሊዘርፉት ሲሞክሩ። አረ ባክሽ። አዎ ጥቂት ገንዘብ ወሰዱበት። ያው ታዴን ታቂው ታገላቸው ከዛ ተተው ሄዱ። በጣም ይገርም ነው በእናትሽ። በጣም በተራራ ፀሐይ ሰረቀኝ ሌባ። እራሱ እኮ ነው። መንግስት ለዚህ ነገር ጥበቃ ሊያደርግ ይገባዋል። ሽማግሌዎች ደግሞ ቢሆኑ ምን ያህል ይጎዳሉ?